ሰላም መመኝና ስለለመደብኝ ነው። ነው የተሰፈሰው? አዎ። ፍቅረኛ ደግሞ ይመጣል። አይቻልም እንዴ? የምን ፍቅረኛ ሆኜ ቤት ወልድ? እንግዲያስ ፍቅረኛ ሽካለ ፍቅረኛ አይመጣም። ጋሽ እትዬ ባልሽ ጋር ተኛለሁኛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወደ አወል እንድ ሰራ ዩቲዩብ ቻናል ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ትልቅ ሰርፕራይዝ አለ ለሰአዲ። እሱ ምንድነው አጋዥ አምጣልኝ እያለች ነበረ። ዩስራ እግር ስለቆመች አሁን ላይ በጣም እግር አብዝታለችና በዛ በዚህ እያሯሯጥቻ በጣም ተቸግራለችና ከተታረቅን ጀምሮ አጋዥ አምጣልኝ ነውና የምትለው። ዛሬ እንግዲህ ለብዙ ደላላ ነግሬ አጋዥ አንዱ ደላላ አምጥቶልኛልና እና እስኪ ዛሬ ያጋዥላት እሄዳለሁ ለሰአዲ። ያው ትልቅ ሰርፕራይዝ ነው የሚሆነው ይሄ ማለት ነው። ምክንያቱም ልጅቱ በጣም እየረበሸቻት ስለሆነ አሁን ላይ የሚያግዛት ሰው ትፈልጋለች። እና ዛሬ ይዤላት እሄዳለሁኝ። እስኪ የሚሰማትን ስሜት አብረን እናያለን። እስኪ በመጀመሪያ ግን አጋዣችንን ላስተዋውቃችሁ። ስምሽ ማን ይባላል እህቴ? በላጡ በላይነሽ ወንድፍራው ይባላል። ይበቃሻል። እና ስሟ በለጡ ነው። እንግዲህ ያው ሰአዲ ጋር እናስተዋውቃታለን። እንግዲህ እስኪ ደላላው ሲነግረኝ ጸባይዋ ትንሽ ከበድ ያለ ነው ብሎኛልና፣ ምንድነው ከበድ የሚያደርገው ያንቺን ጸባይ ምንድነው? ነጻነት እፈልጋለሁ። ያው በቃ ጧጧት መነሳት አልወድም። ጧጧት ማለት እስከ ስንት ሰዓት? እስከ 3 ከ3 ሰዓት ወይ በፊት መነሳት አልወድም። አይ ችግር የለውም። እሱን ያው እኔ ስለማይመለከተኝ እሷ ጋር ታወራላችሁ። የኔ ግዴታ ለሰአዲ መውሰድ ብቻ ነውና እሷ ጋር ሰአዲ ማለት ያው ባልተቤቴ ነች። ተጣልተን ከመገና አሁን የታረቀችው እንደተስቀይምብኛ ደራ እና አሁን እስኪ ወስድሻለሁ እሷ ጋር። እሷ ጋር ትግባባላችሁ፣ ችግር የለውም። እሺ ሰላም ነው ሰአዲ? ያው እንግዲህ የሳምንቱ ሙሉ አጋዥ አጋዥ ስትይ ነበረ፣ ይዤልሽ መጥቻለሁ። ታረቅ ጀምሮ እንግዲህ ያው አጋዥ አጋዥ ስትይ ነበረ። እንግዲህ አጋዥ አምጥቼልሻለሁ። ስራን የምትይዝም እንግዲህ ብዙ ስራ የምትሰራ ናት። እናንተ ተወያይታችሁ እንግዲህ ችግራችሁን ያው ማለቴ እናንተ መግባባት ትችላላችሁ። አሁን እንትን ምሳ እየሰራራሁ ነው። ኪችን ላይ እንሄድና እናውራ ወይስ ደክመሽ ከሆነ ሳሎን ቀመጥ እናውሩ? እኔ ሱቅ ደርሼ መጣሁ። ችግር በላት እባላለሁ። እኔ ደግሞ ሰአዲ እባላለሁ። ደክሞሻል መሰለኝ፣ ግን ይቅርታ። አይ ችግር እዛ ሄደ ቁጭ ምናምን፣ እስከዛ ድረስ የቤቱን ስራ ልንገርሽ። እሺ። ቤት እንደምታየው እኔ እና ባለቤቴ አንዲት ህፃን ነው ያለችኝ፣ የአንድ አመት ልጅ እና እሷ ነው አብዛኛው ሰዓት እኔ ምግብ ራሱ ራሴ እሰራለሁኝ። ልጅቷ ነው ልጅ ነኝ እና ቤቱ ደግሞ ጧጧት የተነሳሽ እንድታጸጅልኝ፣ ልብስ ደግሞ በሳምንት አንድ ጊዜ እንድታጥብኝ። በቃ ለቤተሰብ ብዙ ይሆናል፣ ሶስት ብቻ ነን። ይቅርታ ግን ጧጧት እኔ መነሳት አልወድም። ከሶስት ሰዓት ወደዚህ መነሳት አልወድም። ወደዚህ ከሶስት ሰዓት ወደዛ ነው የምነሳው አርፍጄ። እና በጊዜ ብታይ አንድ ሰዓት ሁለት ሰዓት አትነሽም? አንድ ሰዓት ተኩል ስልክም ስለማወራ ስልክ። ታዲያ በጊዜ አውርተሽ ተኛ። እሞክራለሁ። ዝም አሁን ለምሳሌ ማታ ሁለት ሰዓት ምናምን ተኝ፣ ችግር የለውም። እሺ ብቻዬንም ደግሞ መተኛት አልወድም። ቀደም ብላ ቤቱን አጸዳርታ እንድጠብቅልኝ ነው። ያ ችግር የለውም። እኛ አራት ሰዓት ምናምን ስለምንነሳ ሶስት ሰዓት ብትነሳ እኮ ችግር የለውም። አራት ሰዓት አይደለም የስራ የምትነሳ ሁለት ሰዓት ነው ጊዜ መሆንክ እኔ ነው የማውቀው እኮ አንተን አራት ሰዓት የምትነሳ። እሺ ልንገርሽ፣ እኔ ስራ አላበዛብሽም፣ ስራ ጫና አላበዛብሽም።
ምክንያቱም ሰራተኝነት ስላየሁት ካስፈለጋችሁ ጥሩ ነው። እናንተ እዚህ ጉዳይ ላይ ባልገባ ደስ ይለኛል። ማለት እናንተ የግል እንትናችሁ ስለሆነ እኔ ልውጣላችሁ እና እናንተ ወልቃ ታስፈልግ ይጠራሃል። እሺ በቃ ወይላ ፊትሽን ግለጭው እና ችግር የለም። አይ እኔ እንደዛው ነው መሆን የምፈልገው። ነፃነቴን ደግሞ አልፈልግም። እኔ ነፃነቴን ነው የምፈልገው። እኔ ደግሞ እንደዚህ ሁኔ መስራት የለም። አይ ችግር የለም አልፈልግም። እኔ ሁሌም እንደዛው ነው። ሁሌም ስራ ስሰራም እንደዚህ ሁኔ ነው። መገለጥ አልፈልግም አልወድም። እና ታዲያ ስሪ እንዴት ነው የምታጫውቻት? እሱ ሳይኖር እኮ ተገልጠሽ እሱ አሁን ለምሳሌ አራት ሰዓት ከቤት ከወጣ ማታ አንድ ሰዓት ምናምን ነው የሚገባው። አይ ችግር የለውም። እንደዚህ ሁኔ እጫወታታለሁ። ማሽን ካለ ነው። እኔ በእጄ ያመኛል እጄን። እኔ ልብስ አጥቤ አላውቅም። በማሽን ነው የማጥበው ልብስ። እዚህ ሌላም ቦታ እንደዚህ ሲደውሉ በማሽን ነው ልብስ አጥቤ የማጥበው። እኔ በእጄ አጥቤ አላውቅም። አዎ ትንሽ ስላመመኝ ነው። ለዛ ነው ምሽፍ የተሸፈንኩትም አመም ስላደረገኝ ነው። ልብስ አሁን ማሽን የለኝም። ማሽን ቢኖረኝ ኑሮ እኔ ሰራተኛ እንዳላደ አገዝ አላመጣም ነበረ። አይ እንግዳስ አንቺ ታጥቢያለሽ እያለቀለሽ እኔ አሰጣልሻለሁ። እንደዛ ነው። እኔ እንደዛ ነው። ከአሁን በፊት ስትሰሪበት የነበረው ቤት እንደዚህ ነው እንዴ? እዛ በማሽን ነው የማጥበው። ማሽን አላቸው አሳይተውኛል። በዛ ነበር የማጥበው። ያው አገር ሲቀይሩ ነው በቃ ነው የሚያመጥ እንትን ያለ። እና ታዲያ እኔ ማሽን የለኝም። አይ በቃ አንቺ እያጠብሽ እያለቀለሽ እኔ አሰጣልሻለሁ። እኔ እንግዲያስ እኔ እንደዚህ ነው የምፈልገው። እኔ ነፃ እኔ ነፃነቱ እኔ ነው መስራት የምፈልገው። ነፃነትሽ ላይ ምንም ነገር ግን ስራ መስራት ያለ አሁን ልብስ በሳምንት አንድ ጊዜ ካጠብሽ በቃ ብዙ ጊዜ ደግሞ ሲጀምሩ ስራ ብቻ ብታቆሽሸው አሁን እንደውም ውጭ ላይ አወጣም ብርድ። አይ እኔ ህፃን ልጅ ልብስም አላጥብም። ህፃን ልጅ ልብስ አጥቤ አላቅም። አይ እኔ እንደኔ ልብስ ቀይሪ ይሄ የሚጣል ምናምን እንዳትይኝ አልፈልግም። እኔ ሞክሬ እኔ አንጓ አንከም። አይ እኔ ሲጀመር የሻይ ቤት ነበር ያሉኝ። ግን እኔ ቤክ ነበረ እንድትሰሪያለሽ እፈልግልሻለሁ ያለኝ። ከዛ እሱ ሲያየው ያው እሱ ልጁ ሲመቸኝ ነው የመጣሁት። ማለት ጸባ ያለው ማለት አይ ባልሽ እናተ አይ እኔ እንደዛ ነው። እሱም ደግሞ አይዞሽ ችግር የለውም ብሎ ነው ያለኝ። ደላላውም ባለቤትሽም ችግር የለውም ስራ አይበዛብሽም ነው ያለኝ። አይ ቢሆንም እኔ ማለት እኔ እሱን ብዬ እነሱ ጥሩ ናቸው ምናምን ስላሉኝ ነው። እኛማ ጥሩ ነን እኮ የምልሽ። አንድ ስራ ራሱ በቀን ሁለት ሰዓት ወይም ሶስት ሰዓት ከሰራሽ በቂ ነው። ከዛ ውጭ ስራ ጋር ነው ቁጭ የምትይው። ቴሌቪዥን ታያለሽ፣ በቃ ተጫውቻታለሽ። ይሄ ተጋጭ ተጫውታታለሁ። ችግሽ እና ሌላው ስራ ሳ አይ ሌላውም ስራ ያው ምሳ ምናምን እሰራለሁ። አንቺ ቆይ ልጅ አለኛለሽ እንደ ባለቤት ልጅ ለልጅ ነው የምትንከባከቢው ምናምን? አይ ብሎኛል፣ ግን አትረብሽም፣ ችግር የለውም ልብስ ምናምንም እሷት ነው ያለኝ። ምግብ አሁን ለምሳሌ እኔ ባልኖር ለዩስሪ ምግብ ትሰራ፣ ግን አሁን እስካሁን ድረስ ያልኩሽን አንዱ ምንትን አላልሽልኝ። አይ ምግብ የምችለው ሽሮ እችላለሁ፣ ድንች እችላለሁ፣ ምስር እችላለሁ። ይስሪ ያባላል እስካሁን ድረስ በርበሬ ያለው ነገር አራስ ነኛፋት ና ብቻ ብዙ ጊዜ የሚባለው ያንን እንድታበያት እሰራልሻለሁ። ደ ምናልባት ያተሎች ይሰአለሁ እንጂ ሳርቻ አስቀምጣለሁ፣ ታበያታለሽ እሱን። ከዛ ደግሞ የልብሱ በስምንት ቀን አንድ ቀን ያው እኔ ጋር መኖር ከፈለሽ ልንገርሽ፣ በስምንት ቀን አንድ ቀን ልብስ ታጥብልኛለሽ፣ ቤቱን ጧጧት ሁሉ ጊዜ ታጸጅልኛለሽ። ምክንያቱም ይስሪ ቆሻሻ ነው የምፈልገው እኮ ቤቱን አጸዳለሁ። እዛም የምሰራው ከዚህ በፊትም ቤት ማጽዳት ምናምን ነው። እዛ ቤት ያለው እዛ ቤት ቀርቷል አይደል? ከኔ ቤት ያለው ደግሞ ሌላ ነው። አንድ አይነት ላይሆን ይችላል። እንጀራ ደግሞ እንደዚህ በስምንት ቀን አንድ ቀን ሁልጊዜ እንጀራ ስለማንበላ ትጋግሪልኛለሽ? አይ እሱንም ሞክሬ አላውቅም። እሱ ሞክሬ አላውቅም። ታስለምጂኛለሽ። ዋናው የምንስማማው ምንድን ነው የመሰለሽ ልጄ ትንሽ አመሯ አሁን ላይ ቁማ ስለሄደች ስለሆነ ወደ ዋዶ ሄድ ትላለች። አመሯ ታለቃቅሳለች። እንደውም ሊሄድ ብላ ወደዛ ሲይዣት እንደውም ይዣት አዝናናታለሁ። ወጣ እያል በቃ እንደውም እዛ የዘጋን ቤቱን አንቺም ይዣት ዞራለሁ። በቃ እዚያው ግቢ ለግቢ አዞራታለሁኝ። በቃ እሷ ጋር እንጫወታለን ግቢ ለግቢ። ዛሬ ደግሞ
እዚህ ብርድ ስለሆነ እንደዚህ ሰዓት እያየን ነው። እሺ ዙሮን እንደዛ ነው። እስካሁን የምርምሽን መለመርኩትም በቃ ክላስሽን አሳይሻለሁ፣ ልብስሽን ታስቀምጭበትን እኔ እነግርሻለሁ። ብቻዬን እኔ አልተኛም፣ ብቻዬን አልተኛም። አዎ እኔ ብቻዬን ተኝቼ አላውቅም። ትንሽ እፈልጋለሁ፣ እሰራለሁ ብዬ ነው የመጣሁት እኮ ነገርኩሽ እኮ። እኔ ብርድ ነው እጄን ብርድ ያመኛል፣ ብርድ አልወድም። ውሃማ አዎ፣ ባልዚን ቅባት፣ ሻምፖ ሁሉ ነገር ያስፈልገኛል። እሺ ችግር የለውም፣ ግን ዋናው ስራውን ይሄ ቅባቱ፣ ሻምፖ፣ ሳሙና ምናምን ገዛልሻለሁ። እኮ ጦጦትም እኔ ስለማልነሳ በቃ ቀርምሽ ከተነሳሽ ቁርስ ሰርተሽ ምናምን ትቀሰቅሽኛለሽ። በፊት ያለሽ ቤት እንደዛ ነው ያኖርሻቸው ወይስ ያኖርሽ? አዎ ቁርስ ሰርተው በልተው ስራ ሲሄዱ ይቀሰቅሱኛል፣ እበላለሁኝ። ከዛ ምሳ አዎ በቃ ቤቴን አጸዳለሁኝ፣ ውልውልና ተኛለሁ። ቤት መጠበቅ ነው ስራዬ። እኔ እራሱ ቤት ያላደረገውም እኮ እንደዚያ። ኧረ ትዬ ሸጋ ቤት እኮ ነው ያለሽ። አይ አሳቅሽኝ። እዚህ የት ቤት ደግሞ ሰአዳ ወይንሽ? እሺ ቅርታ ዞሮ እኔ እንደዛ ነው። ጧጧት አልነሳም። ጠዋት መነሳት አለብሽ። በጠዋት ሀኒ ቤት ከሆንሽ መስራት የምፈልጊ ከሆነ እሺ ግን አንድ ነገር የምፈልግ የምጠይቅሽ፣ አንድ ሰዓት ተኩል ላይ እንድትነሽ እፈልጋለሁ። እሺ አንድ ሰዓት ተኩል ላይ ትነሻለሽ። እቃ ምናምን ቤቱ አልተረታተበ ከሆነ ተረተትቢያለሽ። ሳሎኑ የስራ ስትነሳ ቀጥታ ወደ ሳሎኑ አላት መጫወቻ፣ እዛ መጫወቻ ላይ ተጫውሰታለሽ። እንዴት እየኔ እኮ ነገርኩሽ፣ ፍቅረኛ ደግሞ ይመጣል። ብቻዬን የመተኛት አልወድም ብዬሽን አልኩሽ። አዎ አሁን ብቻዬን ብቻሽን ነው የምተኙ ካልሽ ፍቅረኛ ይመጣል። ብቻ ፍቅረኛ ጋር እተኛለሁ እንዴ? በቃ ፍቅረኛ ይፈልነውበቃይሄኮ ስላመመኝና ስለለመደብኝ ነው። አዎ ፍቅረኛ ደግሞ ይመጣል። እንግዳስ ፍቅረኛ አይመጣም ካልሽ ባልሽ ጋር እተኛለሁኛ ታዲያ